ቁጣው የሽብር ፈጣሪዎች ጥቃትና የቦምብ ፍንዳታ ተኩስም በሰዎች ላይ እዚያ መቼና የት እንደሚሆን በዋና ከተማው በሞቃዲሾ ይህን ነገር ነገ የት እንደሚከሰት ሰዓቱንና ጊዜውን ቀኑንም የሚያውቅና የሚገምት ሰው አሁን እዛ የለም የትም ቦታ ሊሆን ይችላል ያለፈው አርብ አልሻባብ የተባለው የእስላም አክራሪዎች ቡድን በአንድ በታወቀ ምግብ ቤት ውስጥ በከፈተው የቶክስ ሩምታ 25 ሰዎችን ገድሎ ይሄው የሽፍቶች ቡድን ብዙ ሰዎችን አቁስሎ ከቦታ ላይ ሊያመልጥ ሊሰወርም ችለዋል ከዚያ በፊት ቀደም ሲል ይሄው ቡድን በፑንትላንድ አድፍጦና አረሳስቶ እዚያ በአንድ ወህኒ ቤት ላይ በከፈተው የቶክስ ልውውጥ ወኪላችን ከዛ እንደዘገበው ስምንት የታጠቁ ወታደሮችን ገድሎ ይሄው የሽፍቶች ቡድን ከአራት መቶ በላይ የሚሆኑ እስረኞቹን በር ከፍቶ ከእስር ቤቱ እንዲያመልጡ ሽፋን ሰጥቶ አልሸባብ ሳይታሰብ ብቅ እንዳለው ከዛ ቦታም ተሰውረዋል ካመለጡት እስረኞች መካከል 87 ሰባቱን የጦር ሠራዊቱ ተከታትሎ እነሱን እዛ እንደያዛቸውና መልሶም እስር ቤት እንደወረወራቸው የአካባቢው የፑንትላንድ ዘማች ጦር ቃል አቀባይ መግለጫውን ሰሞኑን ሰጥተዋል መርከ ኣብ ዳዕዶይንኪ ሽብር ፈጣሪዎቹ ባለፉት ቀናት በዋና ከተማ በሞቃዲሾ ውስጥ በተደጋጋሚ ያካሄዱትን እንቅስቃሴ ተከታትሎ የተመለከተ አንድ ሰው እዛ አንድ የሚረዳው ነገር ቢኖር ሚስተር አብዱላሂ ሃሺ የሚሊተሪ ጠበብቱ ለጣቢያችን ለዲደብሊው እኚህ ሰው እንዳሉት ምርጫውን አስመልክቶ ሱማሌ ውስጥ የተነሳውን የቅርቡን ጊዜ ውዝግብ አልሸባብና አጋሩ የእስላማዊ መንግሥት የሚባለው አይኤስ እነዚህ ሁለቱ አክራሪ ድርጅቶች ግርግሩን በደንብ አድርገው ተጠቅመው ሁኔታውን ተቆጣጥረው ሱማሌን መዳፋቸው ውስጥ የኋላ ኋላ ለማስገባት ዓላማ እንዳላቸው ያሳያል ብለዋል የችግር ሁሉ መነሻ ተመልካቾች እዚህ እንደሚሉት የሸንጎ ምርጫ በሶማሌ መተላለፉ ላይ ያተኮረ ነው የሸንጎ ምርጫው የግድ በቅርቡ መካሄድ አለበት ወይም መቼ እንደሚካሄድ ግልጽ የሆነ የቀጠሮው ቀን መጠቀስ አለበት የሚሉት እጩ የፕሬዝዳንት ተወዳዳሪ ዶክተር ኦማር አብዱልቃዲር አንድ አብይ የሆነ ጉዳይ ፖለቲከኛው ለጣቢያችን በንግራቸውም ላይ አንስተዋል ጠቅላላው የመንግሥት ተቋም ሸንጎውና የአገሪቱ አስተዳደር የሥልጣን ዘመናቸው ለነሱ አሁን በአገሪቱ አክትሟል እውነቱን ለመናገር እኛ አሁን የአይን ምስክርነት ዶክተር ኦማር ለጣቢያችን ለዲw እሳቸው እንዳሉት ላልተወሰነ ጊዜ ይህ የሥልጣን ዘመኑ ያለፈበት አስተዳደር የግዛት ዘመኑን ሰንካላ ምክንያት ሰጥቶ ላልተወሰነ ጊዜም አራዝሞታል ይህ ዝም ተብሎ የሚታለፍ ሳይሆን ማብራሪያም ያስፈልገዋል እንደዚሁ ዝም ተብሎ የሚታለፍም ጉዳይ አይደለም የሚቀጥለው የሸንጎ ምርጫ መቼ እንደሚካሄድ በግልጽ መታወቅም ይኖርበታል ይህን ለማድረግ ደግሞ በጋራ አንድ የፖለቲካ ስምምነት ላይ ሁሉም ወገን ተመካክሮ መድረስም ይኖርበታል ለ ሰኞ የአሜሪካኑ ፕሬዚዳንት ሚስተር ጆ ባይደን በድሮን ማለት አላብራሪ በሚከንፈው የጦር አሮፕላን የአሜሪካን ወታደሮች በአካል በማይገኙበት ቦታ ይህም የሶማሌያን ግዛት ይመለከታል ከፔንታጎን እንደተሰማው ለተወሰኑ ጊዜያት በእነዚ አካባቢ ድሮኖች እንዳይንቀሳቀሱና ሽበርተኞችን አሳደው እንዳያጠቁ ለጊዜው ፕሬዝዳንቱ ከልክለዋል ከአፍጋኒስታንና ከኢራቅ ከሶርያም ውጭ የሚገኙት አገራት ላይ ከፔንታጎን ሰሞኑ እንደተሰማው ድሮኖቹ ለመብረርና ሽፍቶችን ለማጥቃት ልዩ ፈቃድም ከዋሽንግተን እንደተሰማው እነሱ ያስፈልጋቸዋል በቀድሞ ፕሬዝዳንት በዶናልድ ትራምፕ የአስተዳደር ዘመን አንድ እዚ የወጣ ጥናት እንደሚያመለክተው ባለፉት አራት ዓመታት ጊዜ ውስጥ ብቻ ከሁለት መቶ ጊዜ በላይ የአሜሪካን የጦር አውሮፕላኖች ድሮኖች በረው በሶማሌ ውስጥ የሚገኙትን ሽብር ፈጣሪዎቹን አልሻባብን ደግመው ደጋግመው ደብድበው ወደ ተነሱበት ቦታ እነሱ ተመልሰዋል በፕሬዚዳንት ኦባማም ዘመን ይኸው ጥናት አያይዞ እንደሚለው 43 ጊዜ ሽብር ፈጣሪዎቹን በድሮውን ቦምብ እንዲደበደቡም ያኔ ትእዛዝ ተላልፈዋል ይህን የጥቃት እርምጃ እዚህ ተጽፎ እንደ ተነበበው ለሰብአዊ መብት መከበር የሚሟገቱት ድርጅቶች ሽብር ፈጣሪዎቹን ብቻ ሳይሆን የንጹሕ ሰዎችንም ሕይወት በሶማሊያ በከንቱ አብሮ አጥፍተዋል ብለው ድርጊቱን እነሱ ባለፉት ጊዜያት እነሱ ደጋግመው እንዲቆም ጠይቀዋል አከታትለውም እርምጃውንም ተቃውመዋል በሶማሌ ውስጥ የሚንቀሳቀሱ የሲቪሉ ማኅበረሰብ ተወካዮችና ተጠሪዎችም ከእነሱም ጋር አብሮ የሚሰሩ የሰሜን አሜሪካኑና የተባበሩት መንግሥታት ድርጅት ተወካዮች በሶማሌ ውስጥ በእርስ የእርስ ጦርነት የተጠመዱት የተለያዩ የጎሳ አባወራዎችና የነገድ አለቆች መሣሪያቸውን አስቀምጠው ለጋራ ችግራቸው የጋራ መፍትሔ ለመፈለግ በአንድ ጠረጴዛ ዙሪያ እንዲቀመጡ እነሱን በኅብረት ጠይቀዋል ወጥክ ሶማልየ ወሐይኡ ሀቦን ቀባም ነበትግልዩ ከዚህ ሁሉ የጦርነት ዘመን በኋላ የሶማሌ ህዝብ አሁን ደክሞት ሰላምን አምጡልን ብሎ ይጣራል ሰላምን ብቻ ሳይሆን ይህ ህዝብ ከዚህ ሁሉ ዓመት በኋላ የሲቪሉ ማኅበረሰብ ተወካይ ሚስተር አብዲ ጣሂር ለጣቢያችን ለዲደብሊው እሳቸው በተራቸው እንዳሉት ብልጽግናንና የኢኮኖሚ ድገትን ሕዝቡ ከምንጊዜውም የበለጠ ማግኘትና ማያትንም ይሻል ይህን ሁሉ ሕልምና ምኞት በሥራ ላይ ለመተርጎም ደግሞ ሁሉም የተቃዋሚ ቡድኖችና አሁን ሥልጣኑ ላይ ያሉት አስተዳዳሪዎች በአንድ ጠረጴዛ ዙሪያ ተቀምጠውና ተወያተው መጪው ምርጫ እንዴትና መቼ መካሄድ እንዳለበት መስማማትም ይኖርባቸዋልላለፉት 30 አመታት የቀድሞው የሶማሌ ፕሬዚዳንት ሳይድ ባሬ ከሥልጣናቸው እኚህ ሰው ከተባረሩ ጊዜ ጀምሮ እስካሁን ድረስ የጎሳና የነገድ አለቆች የመንደር አባወራዎችም አካባቢውና ህዝቡን ተከፋፍለው ጦር መዘው ላለፉት ሰላሳ ዓመታት በጥይት ሲጠባበሱና በስለት ሲፈላለጉ ወርቃማ ጊዜያቸውን እነሱ እዚያ ደንብ በማፍሰስ ተመልካቾች እዚህ እንደሚሉት በከንቱ ሁሉም አሳልፈዋል ዋና ጠባቸው እዚህ በየጊዜው የሚወጡት ጥናቶች እንደሚያመለክቱት በመንግሥትና በጎሳ አለቆች በመንደር አባወራዎች መካከል የአገሪቱን ንብረት ማን ይቆጣጠር ክፍፍሉስ እንዴት ይሁን በሚለው ጉዳይ ላይ ያተኩራል እሱ ብቻ አይደለም እንደ ገና በጎሳ አለቆችና በነገድ መሪዎችን መካከል ያለው ፉክክር እንደዚሁም በእነሱ መካከል ደመቃባት ሌላው ተጨማሪ ችግር ነው እነሱ ደግሞ አንድ ላይ ሆነው ከሰራዊቱ ጋር ያላቸው ጠብና ፉክክር በአገሪቱ ሀብትና ንብረት ላይ በይገባኛል ጥያቄ በየጊዜው የሚከፍቱት ጦርነት ሦስተኛው አልፈታ ያለው የሱማሌ የቆየ ውስጣዊ ችግር ነው እሱ ብቻ አይደለም በስላም አክራሪ ሽብር ፈጣሪዎችና በፖለቲካ ድርጅት መሪዎችም በእነሱ መካከል ያለው የርዮት ዓለም ልዩነትና ጦርነት ደም መቃባትም ሌላው አገሪቱን ሶማሌ ተብትቦ የያዘው ለመፍታትም አሁን አስቸጋሪ የሆነው ጉዳይ እሱ ነው የአሜሪካኑ የጸጥታ ድርጅት ሲአይኤ በሳሃራና ከሳራ በታች ባሉት የአፍሪካ ሀገሮች እንቅስቃሴውን አጠናክሮ ለመውጣት አሁን ይፈልጋል በሚለው አርስቱ ስር ኒውዮርክ ታይምስ የአሜሪካን ሁለታዊ ጋዜጣ ሐሙስ ዕለት ባወጣው አምዱ ላይ በርካታ የአፍሪካን አካባቢዎችና ግዛቶች እዚያ ጸሐፊ ተመልክቶ አልቃይዳና አይኤስ ማለት እስላማዊ መንግሥት የሚባሉት ሁለቱ ድርጅቶች ከሰሜን አፍሪካ ተነስተው ምዕራብ አፍሪካን አዳርሰው በመሃል አቋርጠው በምስራቅ አፍሪካ እነሱ ተስፋፍተውና ተጠናክረው ለመውጣት ይፈልጋሉ የሚለውን ዘገባውን ለአንባቢዎቹ እዚህ ኒውዮርክ ታይምስ ከአልሸባብ ጉዳይ ጋር አብሮ አንስተዋል ዩኔታም ለአልሸባብና ለቤጦዎቹ አመች እንደሚሆንም ጸሐፊው ጠቅሰዋል የቻይናንና የሩሲያን ጉዞ በአፍሪካ በቁራኛ ዐይን የሚከታተለው ሲአይኤ የአልቃይዳንና የአልሸባብን የአይኤስ የእስላማዊ መንግሥትን ሽፍቶች ተንኮል በአፍሪካ መስፋፋት ዝም ብሎ ብሎ ጋዜጣው የፔንታጎንን መጪውን እርምጃ በትንሹ ጠቅሶ ዘገባውን ዘግተዋል በዚህ ግምት የድሮኑ ድብደባ ለጊዜው ዋል ይደር እንጂ በአክራሪው አልሸባብ ላይ መውረዱ የማይቀር ነገር ይመስላል ደም የተቃቡትን የሶማሊያ ባወራዎችን ሰብስቦ ሰላም በአገሪቱ በሶማሌ ለማውረድ ደግሞ ትልቅ የፖለቲካ ጥበብና ችሎታንም ይጠይቃል። ጊልማሀይል ሚካኤል ለዲ ከበርሊን ከተማ ጋዜጦች አምድ ጤና ይስጥልን አድማጮቻችን ዓለም አቀፉ የንግድ ድርጅት አባል ሀገራት ካለፈው ረቡ ጀምሮ ደቡብ አፍሪካና ህንድ የኮሮና መከላከያ ክትባት ምርቶችን እጥረት ለመቅረፍ አባል ሀገራቱ የፈጠራ መብት ባለቤትነት ህጉ ላይ ጊዜያዊ ማሻሻያ እንዲያደርጉና ሌሎችም ሀገራት መድኃኒቶቹን ማምረት የሚችሉበት መንገድ እንዲመቻች ባቀረቡት ሰነድ ላይ ውይይት መጀመሩን ሳይት ኦንላይን ኤፍኤፋ እና ሌሎችም የጀርመን መገናኛ ዘዴዎች በዘገባቸው አመልክተዋል ሁለቱ ሀገራት ካለፈው ዓመት ጀምሮ በኮሮና ወረርሽኝ የመከላከል ዘመቻ ላይ መሰናክል ፈጥሯል ያሉትን የህክምና መገልገያ ምርቶችን የአዳዲስ ቴክኖሎጂ ምርቶች እጥረት ለመቅረፍ ድርጅቱ የፈጠራ መብት ባለቤትነትን የሚያረጋግጠው አለም አቀፍ የንግድ ህግ ላይ ማሻሻያ እንዲያደርግ ሲወተውቱ ቆይተዋል አሁን ባለው የኮሮና መከላከያ ክትባት ምርት ላይ ከፍተኛ ጥረት ማጋጠሙ ብቻ ሳይሆን ክፍፍሉም ለሀብታም ሀገራት ያደላ ና መካከለኛና ዝቅተኛ ገቢ ያላቸው የደ ሀገራት ህዝቦችን ግምት ውስጥ ያላስገባ ነው ያሉት የደቡብ አፍሪካዊ የዓለም የንግድ ድርጅት ተወካይ ሙስታኪም ዴጋማ ጉላልቶ በርካታ ሀገራት የክትባት መድኃኒቱን ማምረት ሲጀምሩ በፍጥነትና በስፋት ማዳረስ ይቻላል ሲሉ አስረድተዋል የመድኃኒት ኩባንያ አምራቾቹ ለመድኃኒቶቹ ምርት በሚያገለግሉ ግብዓቶች እጥረት ምክንያት አሁን ላይ በተፈለገው መጠን ማምረት እንዳልተቻለ በመግለጽ የምርምር ግኝታቸው የፈጠራ መብት ባለቤትነት እንዲከበር ያሳሰቡ ሲሆን በሁለቱ ሀገራት እየተገፋ ያለውንም ሀሳብ ተቃውመውታል አሜሪካ ብሪታንያ የአውሮፓ ህብረት ካናዳና ኖርዌም ኖርዌይም የፈጠራ መብት ባለቤትነት ህግን ማላላት አዳዲስ መድኃኒቶችንና ቴክኖሎጂ ችግሮችን የሚፈጥሩ ባለሙያዎችን አያበረታታም ሲሉ ጥያቄውን ውድቅ አድርገውታል ሆኖም ከአንድ መቶ በላይ የድርጅቱ አባል ሀገራት ዘመቻውን መደገፋቸው ተነግሯል ኔዘርላንድስ ዘሄግ የሚገኘው ዓለም አቀፉ የወንጀለኞች ፍርድ ቤት የኮንጎ አማጺ መሪ ቦስኮ ንታጋንዳ በግዳጅ አሰልፎ እንዲዋጉ ላደረጋቸው የሕፃናት ወታደሮችና የሰብአዊ መብት ጥሰት ለተፈጸመባቸው የኮንጎ ዜጎች የ30 ሚሊዮን ዶላር የካሳ ክፍያ እንዲሰጣቸው መወሰኑን የጀርመኖቹ ዶችላንድ ፉንክ ሬዳክሲዮን ኔትስወርክ እና ሌሎችን መገናኛ ብዙን ከሰሞኑ ዘግበዋል ንታጋንዳ እንደ ጎርጎሪያን አጣጠር በ202 ዓ ም በሀገሪቱ ኢቱሪ ግዛት የአማጺ መሪ በነበረበት ወቅት ከ150 ለሚልቁ ዜጎች ግድያ ተጠያቂ ነው በኋላም ከኮንጎ ተወልዶ ወዳደገባት ሩዋንዳ በማቅናት የሀገሪቱ ፕሬዚዳንት ፖል ካጋሚን አስተዳደር ሲያገለግል ቆይቷል ዳግም በስምምነት ወደ ኮንጎ ተመልሶ በጦር ኃይሉ ውስጥ የጄኔራል ከፍተኛ ማዕረክ ተሰጥቶት ሲያገለግል ቢቆይም እንደለመደው በ2012 ዓ ም ጦር ኃይሉን ከድቶ በቀሰቀሰው ደማፋሳሽ አመፅ ከ800 በላይ የኮንጎ ዜጎች እንዲፈናቀሉ ምክንያት ሆኗል ብዙም ሳይቆይ ሩዋንዳ ለሚገኘው የአሜሪካ ኤምባሲ እጁን ቢሰጥም ወደ ዓለም አቀፉ የወንጀል ችሎት ተላልፎ በ2019 ዓ ም በ18 ልዩ ልዩ የወንጀል ክስ መዝገቦች በኮንጎና ሩዋንዳ ለፈጸመው የጦር ወንጀል አስገድዶ መድፈር የዝሙት ባርነት ህፃናትን አስገድዶ ለጦርነት ማሰለፍና የሰብዊ መብት ጥሰቶች የ30 ዓመት እስራት ተበይኖበታል ባሳለፍነው ሳምንት ፍርድ ቤቱ ለጉዳቱ ሰለባዎች ና በግዳጅ እንዲዋጉ ለተደረጉ የህፃናት ወታደሮች የ30 ሚሊዮን ዶላር የካሳ ክፍያ ቢወስንም ተከሳሹ መክፈል ባለመቻሉ ልዩ ልዩ ህጋዊ የድጋፍ ማሰባሰቢያዎች እንዲመቻቹ ችሎቱ ፈቅዷል የፈረንሳዩ ፕሬዚዳንት ኢማኑዌል ማክሮን የቀድሞ የአፍሪቃ ቅኝ ግዛቷ አልጄሪያ እንደ ጎርጎራዊ አጣጠር ከ954 እስከ 62 ዓ ም ከፈረንሳይ ጋር ያካሄደችውን የጸረ ቅኝ አገዛዝ የነጻነት ትግል የሚመለከቱ በፈረንሳይ የሚገኙ የምስልና የሰነድ ወታደራዊና የደህንነት ሚስጥሮች ለህዝብ በአፋጣኝ ፋ እንዲሆኑ ውሳኔ ማስተላለፋቸውን የጀርመኖቹ ፕሬስ ፍሮም ዋትሰን እና ዶችላንድ ፉንክ ዘግበዋል 132 ዓመታትን ባስቆጠረው የፈረንሳዊው የቅኝ ግዛት ወረራ ከ15 ሚሊዮን በላይ ንጹሐን አልጄሪያውያን በግፍ ማለቃቸው ይነገራል ከሁለት ዓመታት በፊት ማክሮን የፈረንሳይ ጦር በአልጄሪያ ለፈጸመው ግፍ በይፋ የቅርታ የጠየቁ ሲሆን ባለፈው ሳምንትም የታዋቂው የአልጄሪያ የነጻነት ታጋይ አሊ ቦሜንጀልን አራት የልጅ ልጆች ተቀብለው ባነጋገሩበት ወቅት አያታቸው በፈረንሳይ ጦር የስቃይ ሰለባ ሆኖ በማለፉ የተሰማቸውን ሀዘን ገልጸዋል ተመሳሳይ ጥቃት ለተፈጸመባት ሌላዋ ሴት የነጻነት ታጋይ ጊሴሌ ሂሊንን ያላቸውን ክብር በመግለጽ በመጪው ዓመት በሚከበረው 60 ዓመት የነፃነት የነጻነት ክብረ በዓል ላይ ለሚገነባው የነጻነት ሀውልት የመሠረት ድንጋይ እንደሚያኖሩ ታውቋል በፈረንሳይ ህግ ከ ዓመታት በኋላ የሀገሪቱ የመከላከያና የደህንነት ሚስጥራዊ መረጃዎች ለህዝብ ይፋ ይሆናሉ ይህ በእንዲህ እንዳለ ቻይና የአፍሪካን ንግድ ምጣኔ ሀብትና ኢንቨስትመንት በስፋት መቆጣጠሯ በእጅጉ ያሰጋት ፈረንሳይ የአፍሪካና የሀይቲ መንግስታትን ያማልላል የተባለውን የልማትና የእርዳታ ድጋፏን የሚያሻሽል አዲስ የእቅድ ፖሊሲ ማጽደቋ ተነግሯል ይህ የቻይናን የአፍሪካ ጂኦፖለቲካ የበላይነት ይገዳደራል የተባለውና ቀደም ሲል ለአፍሪካ ሀገራት ትለግስ የነበረውን ድጋፍ በ 055 በመቶ ከፍ ያደርጋል የተባለውን የፖሊሲ ማሻሻያ የሀገሪቱ ምክር ቤት ባለፈው ማርች ሁለት አጽድቆታል እርዳታው ድህነትን ለመዋጋት የአየር ንብረት ቀውስን ለመከላከል የጤናና የትምህርት አገልግሎቶች ግንባታን ለማስፋፋት እንዲሁም ለጾታ እኩልነት የሚውል ነው ተብሏል ብሪታንያ በቀድሞ የናይጄሪያ የመንግስት ባለስልጣን በምዝበራና ህገወጥ የገንዘብ ዝውውር ወደ ሀገሯ የገባ 58 ሚሊዮን ዶላር ለመመለስ ቃል መግባቷን ፕሬስ ፍሮም እና ሌሎችም የጀርመን መገናኛ ብዙሀን ሰሞኑን ዘግመዋል የቀድሞ የናይጄሪያ ዴልታ ግዛት ሀገረ ገዢ ጄምስ ኢቦሪ እንደ ጎርጎራዊ አጣጠር በ1980ዎቹ ዓ ም እንግሊዝ በሚገኘው የዳይ ሸቀጦች መደብር በገንዘብ ያዥነት በሚሰራበት ወቅት ገንዘብ በማጉደል የሌብነት ወንጀል የተመሰረተበትን ክስ በመሸሽ ወደ ናይጄሪያ ተመልሷል በ1990ዎቹ መጀመሪያም ፖለቲካ ውስጥ በምግባት በነዳ ሚዲያ ለበለጸገችው የዴልታ ግዛት አስተዳዳሪነት ለመወዳደር በብሪታንያ የፈጸመው የወንጀል ሪኮርድ እንዳይታወቅ የትውልድ ዘመኑን መቀየሩም ታውቋል ከሳሻ ህግ እንዳለው ግለሰቡ የግዛቲቱን ገንዘብ 117 ሚሊዮን ፓውንድ በህገ ወጥ መንገድ ወደ እንግሊዝ አዛውሮ ከሀገር ቢኮበልልም በ2012 ዓ.ም በህገወጥ የገንዘብ ዝውውር ክስ ተመስርቶበት የፍርድ ሂደቱ ሲታይ ቆይቷል ባለፈው ማክሰኞ በናይጄሪያ ና በብሪታንያ መንግስታት መካከል በተ የተደረሰው ስምምነት ገንዘቡ በእንግሊዝ ድርጅቶች በኩል ለናይጄሪያ የመሠረተ ልማት ግንባታዎች ይውላል ተብሏል በመጨረሻም ከሰሞኑ እንደሌላው ዓለም ሁሉ በከፍተኛ ደረጃ የጀርመን መገናኛ ብዙሀንን ትኩረት ስቦ የቆየ ጉዳይ የሰሴክሱ ልዑል እና ባለቤቱ ሜጋን ከአሜሪካዋ ዝነኛ የቴሌቪዥን ሾ አቅራቢ ኦፕራ ዊንፍሬ ጋር ባደረጉት ቃለ መጠይቅ በባኪንግሃም ቤተ ያሉት የዘረኝነት ጉዳይ ነበር ፍራንክፉርተር ሩንደሻዋ ጋላ ቬልት ወይም አለማችን ዴርሽፒግል ኤርቲኤል እና ሌሎችም በርካታ የሀገሪቱ መገናኛ ብዙሀን የአፍሪካ አሜሪካ ወላጆች ዝርያ ያላት ሜጋን አንድ የንጉሳውያን ቤተሰብ አባል ህፃኑ ልጃቸውን አርቺን ጥቁርነቱ ምን ያህል ነው ሲል ልዑል ሄንሪን ከጠየቀው በኋላ ይህ የዘረኝነት ንግግር በህይወት መኖሯን እንድትጠላ ክፉኛ ስሜቷን እንደጎዳው ገልጻለች የቤተመንግስቱ መንግስቱ ህይወት አስከፊ እንደነበርም የገለጸችው ሜጋን ልጃቸው አርቺ ለሌሎች የንጉሳውያን ቤተሰቦች ልጆች የሚሰጠው የልዑልነት የማዕረግ ክብር ስም እስካሁን እንዳልተሰጠውና ና በተለያዩ አካባቢዎች በሚያደርጉት ጉዞም የደህንነት ጥበቃ እንደማይደረግላቸው በማብራራት ደረሰብኝ ያለችውን የዘረኝነት ጥቃት በአደባባይ አውጥተዋለች ከተለያዩ የአፍሪቃ ሀገራት ጭምር በርካቶች ቁጣቸውን እ እየገለጹ ይገኛሉ የባኪንግሃም ቤተ በንጉሳዊያን በንጉሳውያን ቤተሰብ ውስጥ ዘረኝነት አለ የሚለውን ወቀሳ አስተባብሎ ሀሪም ሆነ ሜጋን ተወዳጅ የቤተሰቡ አባላት ናቸው በኑሮዬ ደስተኛ አልነበርኩም በማለቷም አዝነናል ጉዳዩንም ልዩ ትኩረት ሰጥተን እንመረምረዋለን ሲል መልስ ሰጥተዋል የሀሪ ወንድም ልዑድ ዊሊያም በበኩሉ ከቃለ በኋላ ከሀሪ ጋር አለመገናኘታቸውን ገልጾ ሆኖም በንጉሳዊያን ቤተሰብ ውስጥ ፍጹም ዘረኝነት የለም በማለት አስተባብሏል